የጦርነቶች ሁሉ እናት ጦርነት በተባለው የህልውና ጦርነት ለማካሄድ የአማራና የትግራይ ተዋጊ ኃይሎች ተሰልፈዋል። ለመሆኑ የህልውና ጦርነት የሚለይበት ምንድን ነው? የምትዋጋውን ጦርነት ይዘትና ባህሪ ሳታውቅ ማሸነፍ ቀርቶ መከላከልም አትችልም። ወንድ ወሰን ተክሉ እንደጻፈው የዚህን ጦርነት አጠቃላይ ስነ ባህሪን ለይቶ ማወቅ። ይህ ጸሐፊ ወደ መጣጥፉ ይዘት ከመግባቱ በፊት በቅድሚያ መግለጽና ማወቅ የሚፈልገው ጉዳይ የመልእክቱ ይዘት በዋና ዋና በሚባሉ አንኳር ሀሳባዊ ነጥቦች ላይ ብቻ ያተኮረ መሆኑንና ወደ ዝርዝር ነጥቦች ጉዳይ ከመግባት የታቀበ መሆኑን አንባቢያን እንዲያውቁለት ለማወቅ ይወዳል። የዚህ ጦርነት ባህሪ ምንድን ነው? የጦርነቱስ ፍጻሜ ምን ይሆናል? ምንስ አዲስ ነገር ይፈጠራል? ብለን በመጠየቅ መልስ ልንሰጠውና ይህንንም መልስ መሰረት ያደረገ እይታና ቅድመ ዝግጅት ዛሬ ላይ ሆነን ስለ መጻዊ የህልውናችን ሁኔታ እንድናቅድ ፕላን እንድናዘጋጅበት ይጠበቅብናል። ዛሬ በሰሜናዊቱ የሀገራችን ክፍል በተለይም በአማራ ግዛታዊ መሬት ውስጥ እየተካሄደ ያለው ጦርነት ይዘትና ባህሪ በሁለት መሰረታዊ ባህሪያዊ የመግለጫ ጎራ ተከፍሎ ያለ ጦርነት ስለመሆኑ ልብ ማለት ያስፈልጋል። ጦርነቱ ለአማራው፣ ለአፋሩና ለትህነግ እኩል የህልውና ጦርነት ባህሪ ያለው ሲሆን፣ በተመሳሳይ ሁኔታ ትህነግ ይህንን ጦርነት ከፌዴራሉ ጋር በሚያደርግበት ወቅት ለትህነግ የስልጣን የህልውና ጦርነት ሲሆን፣ ለፌዴራል መንግስትም ለትህነግ ወሳኝና አስጨናቂ የህልውና ጦርነት ባይሆንበትም የስልጣንንና ከተራዘመ ጦርነት በኋላ የህልውና ጦርነታዊ ባህሪ ያለው ጦርነት ነው። ይህ ማለት ዛሬ በአማራና በአፋር ግዛታዊ መሬቶች ውስጥ የሚካሄደው ጦርነት ለአማራ፣ ለአፋርና ብሎም ለጠላት ለሆነው የትህነግ ሰራዊትና ለትግራይ ህዝብ ህልውናን ወሳኝነቱ እጅግ አስጨናቂ የሆነውን ያህል ለፌዴራል መሩ ኃይል ማለትም ለመከላከያውና ለክልሎች አስጨናቂ የህልውና ጦርነት አይደለም። ዛሬ ይህ ጦርነት በሰሜን ወሎ ወደ 13 ከተሞችና በሰሜን ጎንደር ደግሞ ወደ 5 የሚጠጉ ከተሞች የተያዘበት የአማራ ክልል ያለበትን ህልውናዊ ጥያቄ የወለደው ስጋት፣ ጭንቀትና ሞራላዊ ሀሳባዊ ፕሬዠር ያለውን ያህል የአብይ መራሹ የፌዴራል መንግስት፣ የሽመልስ አብዲሳ ምራሹ የኦሮሚያ ክልላዊ መንግስት ነው ዘተ መሰል ክልላዊ መንግስታት እኩል ስጋታዊ ስሜትና ሁኔታ ውስጥ አይደሉም ማለት ነው። ይህን እይታና በተጨባጭ ማስረጃ የተደገፈ ለማድረግ መከላከያ ሰራዊቱ ከትግራይ ክልል ነቅሎ ከወጣበት ከሰኔ 28 ቀን 2021 ዓ.ም ጀምሮ እስከዛሬ ድረስ በትህነግ በኩል መጠነ ሰፊ የወረራ ጦርነት በአማራና አፋር ግዛቶች ላይ ከፍቶ የቅድስቲቱን የላሊበላን ከተማ ጨምሮ በአጠቃላይ ወደ 20 የሚጠጉ መንደሮችና ከተሞች ሲያዙ፣ መከላከያው እኔ በተኩስ አቁም አዋጅ ስር ነኝ እያለ በርካታ ምሽጎችንና ካምፖችን ለጠላት እያስረከበ ሲሸሽ እንጂ ራሱን እንኳን ለመከላከል ሲል መዋጋት ባለበት መጠን ሲዋጋ ያለመታየቱን ጉዳይ መጥቀስ ይቻላል። እንደ ቻይናዊው የጦር ባለሙያ ጄኔራል ትንተና ከጦርነቶች ሁሉ እጅግ አስከፊውና አደገኛው በሁለት ኃይሎች መካከል የሚደረግ እኩል የህልውና ጦርነት መሆኑን ይገልጻል። እንደ ቻይናዊው ጄኔራል አባባል ሁለት የሚዋጉ ኃይሎች የሚዋጉት በእኩል ህልውና ዋስትና ከሆነ ብዙ ጊዜ ጦርነቱ እልህ አስጨራሽ፣ ብዙ መስዋዕትነትን የሚያስከፍል አሰቃቂ ጦርነት ከመሆኑም በላይ የሁለቱ ተዋጊዎች ኃይል ሚዛን ተመጣጣኝ ከሆነ ደግሞ አንድ አሸናፊ ኃይል ጦርነቱን በድል ተወጥቶ አሸናፊ ኃይል የሚታይበትን ሁኔታ በማጣት የተራዘመ ድልና አሸናፊ አልባ ጦርነት ይወልዳል በማለት የእንግሊዝና የፈረንሳይን ያልተቋረጠ የመቶ ዓመት ጦርነትና ሌሎችንም ለአብነት ይጠቅሳል። ኖቬምበር 2020 በፈረንጅ አቆጣጠር ጦርነት የታወጀባት ጠላታችን ትህነግ ከሶስት ሳምንት የተቀናጀ ሁለገብ ውጊያ በኋላ ሙሉ በሙሉ መደምሰሷ የታወጀ ሆኖ ሳለ የድል ብስራት አዋጅ ከተላለፈ 3-4 ወር በኋላ ግን ለንፋስ የተሰጠ ዱቄት የተባለችው ትህነግ ከተቀበረችበት መቃብር አንሰራርታ
ነፍስ በመዝራት ዳግመኛ ጦርነትን በመጀመር በትግራይ ባለው ግዙፍ የመከላከያ ሰራዊትና በአጋሩ የሻቢያ ሰራዊት ላይ ባደረሰችው ከባድ ኪሳራ ሰኔ 28 ቀን 2021 በፈረንጅ አቆጣጠር አብይ በታላቅ ድንጋጤና በመርበትበት በርካታ የሰራዊቱን አባላት በትግራይ ምድር ትቶ የመከላከያ ሰራዊቱን ሙሉ በሙሉ ከትግራይ ክልል ለማውጣት የተገደደበትን ጦርነት የህልውና ጦርነት ስነ ባህሪ በማሳየት ደረጃ የምንጠቅሰው ይሆናል። ትህነግ ዛሬም በሚያካሂደው ጦርነት ማለትም በአማራና በአፋር ግዛቶች ውስጥ የወረራ ዘመቻን እያካሄደ ያለው እኛ ለአማራና ለአፋር ተወላጆች ግዛትን ለማስፋት ተብሎ የተከፈተ የተስፋፊነት ጦርነት መስሎ ቢታየንም ከትህነግ አንግል አኳያ ግን ጦርነቱ ለግዛት ማስፋት ተብሎ የተከፈተ የተስፋፊነት ጦርነት ሳይሆን የህልውና ጦርነት ሆኖበት ነው የተስፋፊነቱን ጦርነት በህልውና ጦርነት መንፈስና ስሜት ውስጥ ሆኖ እያካሄደ ያለመሆኑን የምናየው። ይህ እንዴት ሊሆን ይችላል ብለን ለምንጠይቀው ጥያቄ መልስ ለማግኘት ራሳችንን ከተወራሪነት ደረጃ በማውጣት በወራሪው ትህነግ ጫማ ውስጥ ስናስገባ የምናገኘው መልስ ይሆናል። ሰኔ 28 ቀን 2021 ጀምሮ ከ6.8 ሚሊዮን በላይ ህዝብ የመኖሪያ የሆነችው ትግራይ ከመላ ኢትዮጵያ ግዛቶች ጋር ብቻ ሳይሆን ከድፍን መላው ዓለም ጋር በየብስ፣ በአየር፣ በባህር እንዳትገናኝ ፍጹም ታግዳና ታጥራለች ክልል እንደመሆኗ መጠን የዚህ የ6.8 ሚሊዮን ህዝብ ህይወታዊ ህልውና ኃላፊነት በእጁ ላይ ወደቀው ትህነግና አጠቃላይ የትግራይ ህዝብ ወይ የጅቡቲን መስመር አሊያም የሱዳንን መስመር ማስከፈት የህልውና ጉዳይ ስለመሆኑ አይደለም ፊቱን ከአማራ ጋር የማወራረደው ሂሳብ አለኝ ብሎ ጦርነኝነቱን የተናወጠውን ኃይል መሆኑ ይቅርና ከአማራና ከአፋር ጋር አንድ ጥይት የማልተኩስ ጥሩ ወረታሞች ነን የሚል ሰላማዊ ኃይል እንኳን ቢሆን ይህንን አሁኑን ጦርነት ከመክፈት ምንም አይነት አማራጭ ያለው ኃይል አይሆንም። ይህንን እይታን በተጨባጭ ማስረጃ ለማስደገፍ ያህል ትህነግ በወሎና በሰሜን ጎንደር የአማራ ግዛት ላይ ጦርነት የከፈተው የዛተው ሂሳብ የማወራረድ ዛቻን ተግብሮ ተወስዶብኛል በሚናገረውን እነ ወልቃይት ጠገዴና ራያን ለማስመለስ ነው ብለን እኛ የአማራ ተወላጆች ብናስብም ወደ አፋር ክልል ተሻግሮ አፋርን የወረረበትን ምክንያት ስንፈልግ ግን አንዳችም የሚያነሳው ጥያቄ የሌለበት ሆኖ ሳለ ግን ለህልውናው ሲል ጦርነቱን የከፈተበት ሁኔታ እንረዳለን። ትህነግን ኮርነር ውስጥ አስገብቶ አስጨናቂ የሆነ የህልውና ጦርነት ውስጥ እንዲገባ ያደረገው ደግሞ የፌዴራል መንግስቱ መሪ የአብይ አህመድ ጥበብና ብልሃት የጎደለው አርቆ አሳቢነት የራቀውና ግብታዊ ስሜታዊ በቀላዊ ውሳኔ የፈጠረው ሁኔታ ትህነግን ያልሞት ባይ ተጋዳይነት የህልውና ጦርነት እንዲያካሄድ ኮርነር ከማስገባቱም በላይ አማራና አፋርም በተመሳሳይ ሁኔታ የህልውና ጦርነት ውስጥ እንዲዘፈቁ አስገድዷቸዋል። መነሻ ሁለት የአብይ ትህነግን ለማጥፋት ሲል የወሰደው ከቦና አስጨንቆ የማጥፋት ዘመቻ መላው የትግራይ ህዝብ ከትህነግ ጀርባ ሆኖ ለህልውናው እንዲዋጋ አስገድዶታል። የሻቢያ ጣልቃ ገብነትና በተለይም በትግራይ ቆይታቸው ያሳዩት ስነ ምግባር የጎደለው እርምጃ የትግራይን ህዝብ ከትህነግ ጀርባ በማስተባበር በስተጀርባ አሳልፎ በስርዓተ ቀብር ተቃርባ የነበረችውን ትህነግን ከሞት መቃብር በማንሳት ነፍስ ዘርታ ለዚህ በማብቃቱ ደረጃ የሻቢያ ትግራይ መግባት ዋና ኢንግሪዲየንት በመሆን ያገለገለ ጣልቃ ገብነት ሲሆን ከሰኔ 28ቱ የመከላከያ ከትግራይ መውጣት ማግስት በአብይ የተወሰደው ትግራይን ነጥሎ አግልሎ አስጨንቆና ብሎም አስርቦና አስጠምቶ እጅ እንዲሰጡ ለማድረግ የተወሰነው ሁለተኛው የጥፋት ውሳኔ ወያኔን በማግስቱ ይህንን ከበባ ለህልውና ብላ እንድትሰብር የሚያስችላትን ለእሷ የህልውና ለእኛ የወረራን ጦርነት እንድትከፍት አደረጋት እንጂ እጇን አጣጥፋ በመቀመጥ የትግራይ ህዝብ አምጾ እስኪዘለዝላት ድረስ በችግር ተቆራምዳ መቀመጥ አልፈለገችም።
ይህንን አይነቱን ህልውናዊ ባህር ያለው ጦርነት በሀገራችን በተለይም በእኛ በአማራና በአፋር በትህነግ መካከል እንዲከፈት ያደረገው የስልጣን ፍቅር ያበደው ናርሲሲስቱና በሁሉን አውቃለሁ ባይነቱ ፍጹማዊ አምባገነን በመሆን ሁሉንም ነገር በእኔ በምፈልገው መልኩ ብቻ ይሁን እያለ ህዝባችንንና ሀገራችንን ለዚህ አይነቱ እጅግ አስከፊ የሆነ የእርስ በርስ ጦርነት ውስጥ እየዘፈቀ ያለው የአብይ አህመድ ግለ ፍላጎታዊ ውሳኔ ሲሆን ይህንን የእሱ ያልሰለጠነ ማህይማዊ ኋላቀርና ግብታዊ የሆነ ውሳኔ ይበልጥ ለጥጦ በማስፋትና አባብሶ ወደ መጥፎዎች ሁሉ መጥፎ ደረጃ ላይ እንድንደርስ በማድረግ ደረጃ የትህነግ መፈወሻ ያጣችለት የአማራ ጥላቻና ለራሱ ያገነባችው አልነካም ባይነት የራሱን ትልቅ ሚና ተጫውቷል። በእነዚህ ሁለት ማርከሻ መድኃኒት ባልተገኘላቸው ሁለት ግዙፍ ተቃርኖች የተነሳ ዛሬ አማራውና አፋሩ ከትህነግ በማይተናነስ መልኩ የሚያደርገው ውጊያ የህልውና ውጊያ እንዲሆንበት የተገደደ ሲሆን፣ የህልውና ውጊያ ደግሞ ከጦርነቶች ሁሉ እጅግ አስከፊ፣ አሰቃቂና አስጨናቂ ስለሚሆን የጦርነቱን ባህሪያትና ይዞታ የሚያጠኑ በርካታ የጦር ጠበብቶችና ባለሙያዎች ይናገራሉ። ለምሳሌ ያህል በሆቺሚኒ ሲመራ የነበረው የቬትናም ሶሻሊስት ሰራዊት ከወራሪዎቹ መጀመሪያ ከፈረንሳይ ቀጥሎም አሜሪካን ጋር ያደረገው ጦርነት ለሆቺሚኒ ሰራዊት ጦርነቱ የህልውና ጦርነት ሲሆን፣ ለፈረንሳይና ለአሜሪካ ሰራዊቶች ግን ጦርነቱ የአይዲዮሎጂካዊ ግዛት ማስፋፋት የካፒታሊስታዊ ታላቅነትና በአጭሩ ሲጠቃለል ለምዕራባዊ ስልጣን የበላይነት ያደረጉት ውጊያ በመሆኑ የኃይል አሰላለፉ የቱን ያህል የተበላለጠ መሆን ለቬትናሞች ሆቺሚኒ አሰቃቂያዊ መስዋዕትነት ገብሮ እንዲያሸንፍ አድርጎታል። ለምን ይመስላችኋል እስራኤል በገጠማት ጦርነቶች ሁሉ አይበገር የሆና አሸናፊ ልትሆን የቻለችው? ከሰው ልጅ የተለየ ፍጥረት ስለሆኑ ነው? አይደለም። በእስራኤል ላይ የተከፈተው ጦርነት በሙሉ ጦርነቱን ከፋች ግብፅ ሆነች ሶሪያ፣ ጆርዳን ሆነች ፍልስጤም፣ ለእስራኤል ጦርነቶች ሁሉ የህልውና ጦርነት ሲሆን ለተጋጣሚዎቿ ከፍልስጤም በስተቀር ጦርነቱ የህልውና ጦርነት ሳይሆን የግዛት የስልጣን የክልላዊ የበላይነት በመሆን እስራኤልን መቋቋም የቻሉ አልነበሩም። ከእስራኤል ጋር ደጋግመው ለተዋጉ ሁለት ኃይሎች ግን ጦርነቱ ልክ ለእስራኤላዊዎች የህልውና ጦርነት በመሆን በኃይል ብዛት፣ በመሳሪያ አይነትና ብዛት ከእስራኤል ጋር ፈጽሞ የማይመጣጠኑ አናሳ ኃይሎች ሆነው ሳለ በእስራኤል መሸነፍ ያልቻሉ አሉ። የሊባኖሱ ሂዝቦላ እና የፍልስጤሙ ሐማስ ከእስራኤል ጋር ያደረጉት ተደጋጋሚ ጦርነት በሙሉ ልክ እንደ እስራኤል የህልውና ጦርነት ስለሆነባቸው ከውድመትና ከእልቂት በስተቀር ወይ እስራኤል ወይ አሊያም ሂዝቦላ እና ሐማስ ሙሉ በሙሉ አሸናፊ ሆነው በመውጣት አንደኛውን ኃይል ሲያጠፉ አልተቻላቸውም። የአንድን ህዝብ ወይም ቡድን እና ኃይል ህልውናን ሙሉ በሙሉ አጠፋለሁ ብሎ ዘምቶ የተሳካለት የዘመናችን ጦርነት ስለመኖሩ ሲገለጽ ቢያንስ ወይም አላነበብኩም አሊያም አልሰማውም። በሁለተኛው የዓለም ጦርነት በሁለቱም ጎራ በአጠቃላይ ከተሰዉት ከ56 ሚሊዮን በላይ ተዋጊዎች ውስጥ ከ27 ሚሊዮን በላይ ዜጎቿን በመሰዋት አንደኛ የሆነችው የዛሬዋ የጆሴፍ ስታሊን መራሿ ሶቪየት ህብረት በጦር መሳሪያ ብዛትና ጥራት፣ በተዋጊ ወታደሮች ብዛትና ጥራት፣ ኢኮኖሚው አቅምም በእጅጉ ከሚበልጣት የሂትለር መራሿ ጀርመን ጋር ተዋግታ የከፈለችውን ግዙፍ መስዋዕትነት ከፍላ ግን ነፃነቷን ማስጠበቅ የቻለች ጦርነቱ በሶቪየት የህልውና ጦርነት ሲሆን፣ ለሂትለር ጀርመን ደግሞ ጦርነቱ የህልውና ጦርነት ሳይሆን የዓለም አቀፋዊ የስልጣን የበላይነት ለመጫን ያለመ ጀብደኛ ጦርነት ስለሆነ ነው። የአትኩሮት እይታ በአማራ ላይ የተደቀነው የህልውና ጦርነት ዛሬ በሀገራችን ኢትዮጵያ አገሪቱን በሚበራት አብይ መራሹ የብልጽግና መንግስት ተረኛዊ መሀይማዊ ግለኝነትና የተጠናወተው ስግብግባዊ ፖሊስ ምክንያት በአማራና በትግራይ ኃይሎች መካከል ከፍተኛ እልቂት የሚፈጥርና ለሁለቱም ወገን ጦርነት የህልውና ጦርነት የሆነባቸው ውጊያዎች ተጀምረው ወደ ግልጽ ሁሉን አቀፍ ጦርነት ለመግባት በሁለቱም ወገን በኩል ዝግጅታቸውን ሲያጧጡፉ ያሉበት ሀገር ሆናለች። ለረጅም ዓመታት በሁለቱ ኃይሎች መካከል
ሲብዳላ የቆየውና የጠላትነትና የጥላቻ መንፈስና ሁኔታ ወደ ግልጽ ህልውናዊ ደህንነትና መቀጠልን ውሳኔ ወደሚሰጥ የጦርነት ደረጃ ላይ አድርሶ ሁለቱን ወደ ጦርነት እንዲገቡ በማስቻልና በማስገደድ መልኩ ትልቁን ስራ በመስራት የአንበሳውን ድርሻ በመውሰድ የሚከሰሰውና የሚወቀሰው ገና ሲመሰረት በ1968 ዓመተ ምህረት ፕሮግራሙ ላይ አማራን ጠልቶ በማለት በግልጽ ጽፎ አማራን በማሳደድ ከሚታወቀው የትነግ ኃይል ይበልጥ በአናቱ አማራ ነኝ ሚስቴም በእናቴ አማራ ነኝ ሚስቴም የጎንደር አማራ ናት የሚለን የአብይ አህመድ ምራሹ የብልጽግና መንግስት ቁጥር አንድ ጦርነት ቀማሚና ፈጣሪም በመሆን ተጠያቂነቱ ይወሰዳል። የአማራና የትግራይ ኃይሎች እጅግ ተካረው ወደ ከረረና ያመረረ ለሁለቱም ህልውና ጦርነት ወደሆነ የእርስ በርስ እልቂታዊ ጦርነት ደረጃ ላይ በመድረስ በኩል የአብይ መራሹ የብልጽግና መንግስት እንደ መንግስትነቱ የአንበሳውን ድርሻ የያዘ ጦርነት ጠማቂና አቀጣጣይ ሚናን የተጫወተ ቢሆንም በዚህ ስንኩል መንግስታዊ ጥፋትም ይሁን ስህተት አሊያም ሴራ የትህነግ እኔ ከሞትኩ ሰርዶ አይብቀል ግትርነትና የአብይ ታማኝ አገልጋዩ ብአዴን ዝም ብሎ በጭፍን እየታዘዘ የአማራን ህዝብ ለዚህ አይነቱ አስከፊ የሆነ የእርስ በርስ ጦርነት እንድንጋለጥ በማመቻቸት ደረጃ የተጠያቂነት ኃላፊነት በደረጃ እንደ ቅደም ተከተላቸው የሚጠየቁበት ሚና የተጫወቱ ናቸው። ዛሬ ግን በዚህ አጀንዳ ላይ መነጋገሩ ጉንጭ አልፋ የሚመስልበት ምክንያት ተጠያቂው ማን ሆነ ምን አይቀሬ የእርስ በርሱ እልቂታዊ ጦርነት ተለኩሶ ወደ ሁለመናዊ የጦርነት ቃጠሎ ለመሸጋገር በዋዜማ ላይ ያለንበት ወቅት ላይ ያለን በመሆኑ ወደድንም ይሁን ተገደን ባንበት በዚህ ጦርነት ላይ አሸናፊ ሆኖ ለመውጣት ብቻ ሳይሆን ተሸናፊ ሆኖ ህልውናን የማጣት ክስተት እንዳይፈጠር ሊረዳ ከሚችል በርካታ ምክር ሀሳቦች ውስጥ አንዱ የተዋጊዎቹ ውጊያውን ይዘት ባህሪና የሚዋጉበትን ባላንጣ ጠላት የውጊያውን ዓላማን ማወቅ ላይ የተመሰረተ ያሰላልፍና የአደረጃጀት እርምጃ በመውሰድ ነው በሚል እሳቤ ይህንን የጦርነቱ ባህሪያትና የሁለቱ ጎራ ተዋጊ ኃይሎችን የሚዋጉበትን አስኳል መንስኤን ለማቅረብ ነው የተገደድኩት። ጦርነት ማለት ጀግንነት፣ ጀብደኝነት፣ የተዋጊ ብዛትና የጦር መሳሪያ አይነት ብቻ ውጤቱን የሚወስነው ሳይሆን እያንዳንዱ ተዋጊ ኃይል የሚዋጋበት ዋና ዓላማና መንስኤ የጦርነቱን ውጤት ከጦር መሳሪያውና ከተዋጊዎቹ ብቃትና ብዛት በበለጠ መልኩ መወሰን የሚያስችለው ኃይል ያለው በመሆኑ ይህንን የጦርነትን ይዘት ውጤቱን ወሳኝ በመሆን በሀያልነቱ አቻ የሌለውን የህልውናዊ ጦርነት ባህሪያት ይዘት ከምሳሌ ጋር በማዋዘት ለማቅረብ የቻልኩበት ህዝባችን የተሰለፈበትን የውጊያ ይዘት እንዲያውቅ ለማስቻል ነው። ለዚህም እሳቤ እይታውን ምሉ ከማድረግ አኳያ የጠላትን የመዋጊያ አቅማዊ ኃይል መፍጠሪያ ምክንያቶችን ማወቅና ማቅረብ በማስፈለጉ የትህነግን የመዋጊያ መንስኤና ምክንያታዊ የውጊያ ስሜት መፍጠሪያ ለማሳየት ራስን እንደ ትህነግ ሆኖ ወይም ራስን በትህነግ ቦታ አስቀምጦ የሚዋጉበትን መንስኤያዊ ስሜትና ምክንያት ትን ለማወቅ በተደረገው ሙከራ ይህ ጦርነት ለትህነግና ለትግራይ ኃይሎች የህልውና ጦርነት መሆኑን በሚገባ ለማመላከት ተሞክሯል። ከሁሉም በላይ ህዝባችን ማወቅ የሚገባው ወሳኝ ነጥብ ጦርነቱን ሁሉ በአንድ የጦርነት ቅርጫት ውስጥ ለማስገባት ከማየትና ከመመዘን ይልቅ ከጦርነቶች ሁሉ የጦርነቶች እናት ስለሚባለው የህልውና ጦርነት ባህሪና ይዘትና አሰላለፋዊ ሁኔታን ተረድቶ በአካላዊ በመሳሪያዊ አዘገጃጀት ብቻ ሳይሆን በስነ ልቦና ሞራልና በመንፈስ ይህንን ሊመጥን በሚችል ደረጃ ራሱን እንዲያዘጋጅ በሚል በእምነትና አቋም ምናልባት ትኩረት ያልሰጠነው ነጥብ ከሆነ ትኩረት ሊሰጠው የሚገባ መሆኑን በማመን ለማቅረብ ችያለሁ። የባላንጣህን ጠላት ኃይል የመዋጊያ ኃይልና ምክንያታዊ ምንጭ ሳታውቅ ጠላትህን ብትገጥም ለጠላትህ ሲሳይ ለወገን መቅሰፍትን ታመጣለህና መላው አማራ ዛሬ የተጋፈጠውን የህልውና ጦርነት አይነትና ባህሪ ጠንቅቀህ በማወቅ ራስን ታዘጋጅ ይሁን። ጥብቅ ማሳሰቢያ፣ ወገናችን
ማስወገድ ካለባቸው ወሳኝ ስተቶች ውስጥ ጥቂቶችን ለመጥቀስ ጥላትን ፈጽሞ አለመናቅ፣ አለማግዘፍ ብሎም አለማሳነስ፣ የራስን አቅም ፍጹም አግንኖ ለጥጦ አለመብለጽ፣ አለማመንም፣ ጥላትን በብዛት በመሳሪያው በማንኛውም መመዘኛ መዝኖ ፈጽሞ አለመፍራት። ጥላትን ማሸነፍ የሚቻለው ከሌሎች ጋር ተባብሮና አጋዥ ኃይል ይዞ ነው ከማለትና በዚህ ከማመን ይልቅ የቱንም ያህል ጠላት ትልቅ ሆነ ኃያል ሆነ አጋር አገኘዋለሁ እኔ የማንም ድጋፍና እርዳታ ሳልፈልግና ሳልጠብቅ እኔ የአማራ ኃይል ብቻ እና ብቻ ቆሜ ጠላትን ድባቅ መትቼ ማሸነፍ እችላለሁ የሚል ጽኑ የአሸናፊነትና እምነትን በራስና በራስ ላይ ብቻ እንድትመሰረት ይጠበቅብሃል። ተስፋ አስቆራጭ በሚመስሉ መጥፎ አጋጣሚዎች በሙሉ የቱንም ያህል ተስፋ አስቆራጭ የሚመስልህ ፈጽሞ ተስፋ ቆርጦ እጅ መስጠትም ሆነ ጦሩ ተሸነፈ ተብሎ ተስፋ ቆርጦ መበተን ፈጽሞ አትፈጽመው። ያንተ መሪ ሲሰዋ መሪ አጣው ብለህ አትሽሽ፣ አትበተን። ይልቅስ መሪነቱን ፈጥነህ ወስደህ አመራር መስጠቱን ቀጥልበት። አመሰግናለሁ።